ሰላም ሰላም፣ እንዴት ናችሁ? ውድ ዩቱብ ቻናል የተከታታዮች ዛሬ እንግዲህ አዲስ የዲኮሬሽን ቪዲዮ ይዤላችሁ መጥቻለሁ። እንግዲህ አብረን እንከታተል። በመጀመሪያ ይህንን ይመስላል ዲኮር ከመደረጉ በፊት። ከዛም በኋላ እንግዲህ ዲኮር ከተደረገ በኋላ እንዴት እንደተለወጠ አሳያችኋለሁ። እዚህ ጋር ፊኛ እየነፈኑ ፊኛዎችን ሶስት አይነት ከለር ነው የተጠቀምኩት። ዛሬ ዲቴሉን አያሳይም፣ ግን ለሚቀጥለው እንዴት አድርጌ ከመጀመሪያው ጀምሮ እንዴት እንደምነፋው ሁሉን ነገር እንዴት እንደማዘጋጅ እንደማደርገው ይዤላችሁ እመጣለሁ። እዚህ ጋር ረዳት አለኝ። ረዳቴ ደግሞ ጠረጴዛውን ምኖችን እያለባበሰ ጨርሷል ማለት ነው። ከዚህ በኋላ ወደ ዲኮር ማድረጉ ነው የምንሄደው። ሌላ ዋናው ይዤበት የመጣሁት ዛሬ ይህን ቪዲዮ የማካፍላችሁ አይዲያ ሀሳብ ስላለኝ ያንን ሀሳቤን ለመናገር ስለፈለግኩ ነው። ስለዚህ ቪዲዮን እስከ መጨረሻው ተከታተሉ። በእውነት እስከ መጨረሻው ተከታተሉት ቪዲዮ እንላለሁ። እንግዲህ ይሄ ካለቀ በኋላ ይሄንን ይመስላል። እንደምታዩት በጣም ያምራል። በጣም ወድጀዋለሁ፣ እጅግ በጣም ወድጀዋለሁ። ከለር ኮምቢኔሽኑን፣ ሁሉን ነገር፣ ፊኛውን በጠቅላላ ሁሉን መቀመጫውን በጣም ወድጀዋለሁ። እናንተ ደግሞ እንግዲህ አስተያየት ስጡ። እንዴት ነው? ወዳችሁታል? አልወደዳችሁትም? እናንተ አስተያየት ስጡ። ይሄ እንዳለ ከለር ምርጫው የራሴ ነው። ክላይንት የፈለገችው ፈዘዝ ያለ ከለር ብቻ ነው ያለችኝ። ስለዚህ እኔ ደግሞ ከእንደዚህ ከለር አይዲያ ነው ይህን ከለር አይዲያ ይዤ መጥቻለሁ። በጣም ተደስታበታለች፣ እኔም ተደስቼበታለሁ። እንግዲህ ቪዲዮን እያያችሁ ዛሬ ላካፍላችሁ የፈለግኩት ሀሳብ ምንድን ነው? ሁል ጊዜ ዲኮሬሽን ስናይ ይሄኛው ከዚህኛው ይበልጣል፣ ይሄኛው ያምራል፣ ይሄኛው ያምርም፣ ይሄኛው ብለን መወሰን አንችልም። ለምንድን ነው? ሁሉም አማር አለበት። ግን ሁሉም የሚያምረው እንደ አቅሙ መጠን ነው። እንደ አቅሙ መጠን ስንል ምንድን ነው? እንደ ባጀቱ ነው። ለምሳሌ በ5000 ብር የሚሰራ ባጀት እና በ1000 ብር ባጀት የሚሰራ ዲኮሬሽን እኩል ሊሆኑ አይችሉም። ሁለቱም የየራሳቸው ውበት ሊኖራቸው ይችላል። ግን 5000 ብር ላይ የተሰራው በጣም በጣም በቃ ብዙ ነገሮች ሊደረግበት የሚችለውን ያንን በ1000 ብር የሚሰራው ዲኮር ላይ መጠበቅ የለብንም ማለት ነው። ይህንን የምለው ዋጋው 5000 ነው 1000 ነው ሳይሆን ለማነጻጸር እንደ ምሳሌ ነው የምሰጠው ማለት ነው። እና ሁል ጊዜ ስናይ ዲኮር በዚህ መልኩ በባጀታችን ነው። አሁን አንድ ሰው 1000 ብር ባጀት ቢኖረው 5 ጠረጴዛ ቢሆን ያ ባጀቱ ለአምስት ጠረጴዛ ቢሆን፣ አንድ ሰው ደግሞ 1000 ብር ባጀት ኖሮት ለ10 ጠረጴዛ ቢሆን ማለት ነው፣ ሁለቱ አንድ አይነት ዲኮሬሽን ሊኖራቸው አይችልም። ለምን? ለአምስት ጠረጴዛ ያለው ሞር ዲኮር የተለያዩ አይነት ቆንጆ ዲኮሮች ሊኖር ይችላል። ለምን? በ1000 ብር 5 ጠረጴዛ ብቻ ስላለው ማለት ነው። 10 ጠረጴዛ ደግሞ ያለው የዛን ግማሹን ነው የሚያገኘው ማለት ነው። ለዲኮር የሚደረግበት ለምን ታይም አለ፣ ብዙ ነገሮች አሉ ከኋላ የሚደረጉ ማለት ነው። ስለዚህ ይህንን አንድም ዋናው ይህን ቪዲዮ እንድሰራ ያደረገኝ ይህንን ሰዎች እንዲያውቁ ስለፈለግኩ ነው። ሁሉም ነገር ዋጋና ኮስት ያደርጋል። ጉልበት፣ ታይም፣ ሁሉን ነገር ይወስዳል። ስለዚህ ሁሉም እንደ አቅማቸውና እንደ ብራቸው ነው የሚለያዩት ለማለት እፈልጋለሁ። ሌላው ደግሞ ምንድነው ሌላ ዋናው ነገር ደግሞ እንደዚህ አይነት ዲኮር ቦታ ዲኮር የተደረገ የትም ቦታ ሆቴል፣ ምንም ዝግጅት ስናዘጋጅ ለምናደርገው ነገር ጥንቃቄ ማድረግ አለብን። ለምሳሌ ሳህን አለ፣ ጠረጴዛው ላይ ሳህን፣ ቻርጀር ፕሌት አለ፣ የትልልቁ ሳህን ማለት ነው። ያ ነገር የሚቀመጠው ምግባችንን እንድናስቀምጥ ነው። የእኛ ምግብ በተፈጥሮ በርበሬ፣ ዘይት፣ ሚጥሚጣ ምናምን በጣም ብዙ ነገር ስላለው በቃ በጣም ያበላሻል። እና ሁል ጊዜ ጥንቃቄ እንደ ባህል ብንወስደው በጣም ደስ ይለኛል። ጥንቃቄ ብናደርግ ማለት ነው። ሳህናችንን ምግባችንን ካመጣን በኋላ ከጨርቁ ላይ ሳይሆን እዛ የተቀመጠው ይሄ ቻርጀር ፕሌቱ ላይ እሱ ላይ አስቀምጠን ብንበላ እላለሁ። ለምን ይሄ ነገር በጣም በተበላሸ ቁጥር የደገሰው ሰው ላይ የጠራችሁ ሰው ላይ ነው ሂሳብ እየጨመራችሁበት የምትሄዱት። ለምን ጨርቁ በተበላሸ ቁጥር ጨርቁ ስለሚጣል ሰው ያ ሰው ድግስ የደገሰው ሰው የዛን ሁሉ ኮስት ከእንደገና መክፈል አለበት። እና ሁልጊዜ እንደ ባህል ብንወስደው ለምሳሌ ሌላ ቦታ ሆቴል ውስጥ ድግስ ሊኖር ይችላል። ትላልቅ ቦታዎች ላይ ድግስ ሊኖር ይችላል። ስለዚህ እንደዚህ አይነት ቦታ ስንሄድም ይሄን እንደ ባህል አድርገን ብናየው እላለሁ ሁል ጊዜ ማለት ነው። በጣም ደስ ይለኛል። ጥንቃቄ ብናደርግ ጠላ ይደፋል፣ ጠጅ ይደፋል፣ በቃ እንዳልሆነ ነው የሚሆነው ሁሉ ነገር። እና ይህንን ሁል ጊዜ እንደ ባህል፣ እንደ ጥንቃቄ፣ እንደ ቤታችን ማየት አለብን። የሄድንበትን ቦታ አጥፍተን መመለስ የለብንም። ለምን እንደዛ ማድረግ ተገቢ ነው ብዬ አላስብም። እና ይህንን እንደ ባህል ብናየው በጣም ደስ ይለኛል። በቃ ጥንቃቄ መውሰድ ለእያንዳንዱ ነገር ጥንቃቄ መውሰድ ጥሩ ነው። ስለዚህ እባካችሁ ይህንን ነገር በህሳቤ ውስጥ አስገቡትና እንደ ባህል አድርገን እንየው። በስነ ስርዓቱ መጠቀም የሰውም እቃ ቢሆን
በስነ ስርዓት ውስጥ ተጠቅመን መመለስ አለብን። የሰው እቃ ስለሆነ አንድ ቀን ደርሰን ስለምንሄድበት አጥፍተን መሄድ የለብንም። ለምን ለምንድን እንደዛ መሆን ትክክል አይደለም። ስለዚህ ጥንቃቄ እናደርግላለሁ። ይህንን ከጊዜ እንትን እየተማርን እያስተካከልን ብንሄድ ላለሁ። ይህ ነው የዛሬ ሀሳቤ። እንግዲህ ለሚቀጥለው ሰፋ ባለ ቪዲዮ ይዤላችሁ እመጣለሁ። እንደወደዳችሁት ተስፋ አደርጋለሁ። ዲኮሬሽኑ እንደወደዳችሁት ተስፋ አደርጋለሁ። አስተያየት ኮመንት ካላችሁ እባካችሁ በዚህ ላይ ያላችሁን አስተያየት ጻፉልኝ። ስላያችሁን በጣም አመሰግናለሁ። መልካም ጊዜ።